ሰላም ለእናንተ ይሁን ውድ ያሽታግ መላ ተከታታዮች። ዛሬ በዚህ ቪዲዮ በሴት ልጅ ፊት ላይ የሚበቅል ጸጉርን ያለምንም ህመምና ስራ ማብዛት እንዴት እስኮዲያኛው ማስወገድ እንደምንችል እናሳያችኋለን። ይህንን ለማዘጋጀት የሚያስፈልጉን ሁለት የሻይ ማንኪያ በደንብ የተፈጨ የሽምብራ ዱቄት፣ ሩብ የሻይ ማንኪያ የሚሆን እርድ፣ ከሶስት እስከ አራት የሻይ ማንኪያ ያልተፈላ ወተት፣ አንድ የሻይ ማንኪያ ሎሚ ጭማቂና አንድ የሻይ ማንኪያ የኮኮናት ቅባት። በመቀጠል የተዘጋጁትን በጠቅላላ በንጹህ ጎድጓዳ ሳህን ውስጥ በመጨመር ወፍራምና ለስላሳ ውህድ እስኪያገኙ ያደባልቁታል። ልክ እዚህ ቪዲዮ ላይ እንደሚያዩት ማለት ነው። ወፍራምና የክሬምነት ባህሪ ይኖረዋል። ከዛም ይህንን በንጹህ ፊት ላይ ቅንድቦትንና ከአይኖት ስር ያለውን ቦታ ብቻ በመተው ይቀቡት። ያልተፈለገ ጸጉር የበቀለበትን ስፍራ ደግሞ በደንብ አድርገው ይቀቡት። ቀብተው ከጨረሱ በኋላ ቢያንስ ለ10 ደቂቃ ያህል እስኪደርቅ ጠብቁት። ከዛም እንደምታዩት በዚህ ደቂቃ ውስጥ በደንብ ደርቋል። ስለዚህ በእጆት ቀስ እያሉ እየፈገፈጉ ያስለቅቁት። ከጨረሱ በኋላ ፊቶትን መታጠብና ማድረቅ ይችላሉ። ያኔ ከበፊቱ ትልቅ ልዩነት ያያሉ ማለት ነው። በነገራችን ላይ ይህ ውህድ ጸጉርን ብቻ ሳይሆን የሚያነሳው በፊቶ ላይ የከለር ልዩነት ካለ፣ ጥቋቁር ነጠብጣቦች ካሉና ሌሎችም ቆሻሻዎችን በደንብ ያጸዳል። ይህንን ቢያንስ በሳምንት ሁለቴ ለአንድ ወር ያክል ቢያደርጉት ንጹህና የተዋበ ፊት ይኖሮታል ማለት ነው። ጤና ይስጥልን ውድ ያሽታግ መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት ሰብስክራይብ ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር ኮሜንት ላይ ይጻፉልን። እናመሰግናለን።